ትምህርት ሚኒስቴር የትምህርት ቤቶችን የመሰረተ ልማት መጓደል ና ያለበትን ሁኔታ የሚያመላክት ጥናት በማካሄድ የማሻሻያ የመፍትሄ አቅጣጫ አስቀምጦ ወደ ስራ ገብቷል በጥናቱ ከታዩ 49 የመንግስት አንደኛ ሁለተኛ ደረጃ ትምህርት ቤቶች ውስጥ ስድስት የሚሆኑት ብቻ የትምህርት ቤት መሰረተ ልማት መስፈርቶችን አሟልተው መገኘታቸውን የሚኒስቴሩ መረጃ ያመላክታል በዚህ መነሻነትም የትምህርት ቤቶች የጥራት ጉድለትን ለማሻሻል ጠቅላይ ሚኒስቴር ዶክተር አብይ አህመድ በተገኙበት የትምህርት ለትውልድ መራህ ግብር ተግባራዊ ተደርጓል እንደ ትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ገለጻ በምርሃ ግብሩ ጥራትን ማስጠበቅ የሚያስችሉ ስኬታማ ውጤቶች ተገኝተዋል በምርሃ ግብሩም የቀድሞ ተማሪዎች ባለሀብቶችና ማህበረሰቡ ከፍተኛ ድጋፍ አድርገዋል ብለዋል በዚህም በአገር አቀፍ ደረጃ 11611 ትምህርት ቤቶችን የውሃ የመብራት የመማሪያ ክፍል ማስፋፊያ ና የሌሎች መሰረተ ልማቶች እድሳት መደረጉን ጠቁመዋል ባለፈው ሰኔ ሰኔ ወር ነው ሰኔ ወይ ሀምሌ ወር ጠቅላይ ሚኒስትሩ ያን እንትን ጀመር ይሄ እንግዲህ ነው አሁን ሰባት ሰባት ነው ራፊ እና አሁን የተገኘው ውጤት በጣም በጣም የሚገርም ነው ለኛ ራሳችንን አስገርመው ትክክለኛውን ቁጥር እስከ ቅርብ ጊዜ ያለንን ዴታ ብነግርህ በዚህ ሂደት 11611 ትምህርት ቤቶች ታድሰዋል አዎ ሙሉ እድሳት ካሉባቸው ዋና ዋና ችግሮች ለምሳሌ የትምህርት ቤት ጥበት ካለበት ተጨማሪ ክፍሎች ውሃ ከሌለበት ውሃ ማስገባት መብራት ከሌለበት መብራት ማስገባት እንደዚህ አትሊስት እንደ ቤዚክ የሆነው የመጀመሪያውን ሰፋ ያለ ቦታ ያላቸው ትንሽ እርሻ ቦታ እንዲጀምሩ ያንን እርሻ ቦታ ላይ የጀመሩትን መልሰው ለተማሪዎች ምገባ እንዲያውሉ የትምህርት ቤቶችን ገጽታ ማሻሻያ ና ማስፋፊያ ስራም በሚቀጥሉት አምስት አመታት ማጠናቀቅ የሚያስችል ተስፋ እንደተገኘበትም ገልጸዋል ከመማሪያ ክፍል ማስፋፊያ ና አዲሳት ስራ በተጨማሪ ህዝብን በማሳተፍ 4871 አዳዲስ ቅድመ አንደኛ አንደኛ ና ሁለተኛ ደረጃ ትምህርት ቤቶች ተገንብተዋል ብለዋል በዚህ ከቀጠልን አምስት አመት ነው እንጨርሳለን ብለን ያስብነ ሪሊ አምስት አመት ውስጥ ማሳካት እንችላለን ማለት የትምህርት ቤቶቻችንን ገጽታ ለመቀየር ተስፋ ማድረገው ሲጀመር በነበረው ኤንቱዚያዝም ይቀጥላል ብዬ ነው እሱ ብቻ አይደለም ግን የተሰራው በዚህ ለትምህርት ለትውልድ እንቅስቃሴ ያሉትን ማደስ ብቻ ሳይሆን የሚያንሱባቸው ቦታዎችም ትምህርት ቤቶች የሰሩ እንትኖች አሉ ወደ 4871 ትምህርት ቤቶች ተሰርተዋል 4871 ትምህርት ቤቶች ከዚህ ውስጥ 3180 አንደኛ ደረጃ ትምህርት ቤቶች 1390 አንደኛ ደረጃ ትምህርት ቤት ወደ 295 የሚሆን ሁለተኛ ደረጃ ትምህርት ቤቶች በህዝቡ መዋጮ በህዝቡ የኮሚኒቲ ትብብር ተሰርቷል በተለያዩ ጊዜ በሚፈጠሩ ግጭቶች ጉዳት የደረሰባቸውን ትምህርት ቤቶችም የውጭ ድጋፍና ህብረተሰብን በማስተባበር የእድሳትና ማሻሻያ ስራ ተጠናክሮ መቀጠሉን ተናግረዋል በሀገር አቀፍ ደረጃም አምሳ ሞዴል ሁለተኛ ደረጃ ትምህርት ቤቶች እንደሚገነቡ ጠቁመው በተያዘው አመት አስራ ስድስት የሚሆኑት ግንባታቸው እንደተጀመረ ና በሚቀጥሉት ሁለት አመታት ጊዜ ውስጥ ሙሉ በሙሉ አጠናቆ ለማስረከብ እየተሰራ ነው ብለዋል አምሳ ሞዴል ሁለተኛ ደረጃ ትምህርት ቤቶች ይሰራሉ በዚህ ዓመት እንዳልኩት 16ቱን ጀምረናል አክ ትንሽ እንደገና ጨመራል ለበዚያ ዓመት የምናስጀምረው እስከ ድረስ ን 1ት ዓመት 5ምሳውንም ጨርሰ አስረክባል የተቀረጹ የመማሪያ መጽሕፍትን ለተማሪዎች ለማዳረስም 20 ሚሊዮን የሁለተኛ ደረጃ ትምህርት መማሪያ መጽሕፍት ከሁለቱ ወራት በኋላ ህትመቱ ተጠናቆ ለስርጭት እንደሚደርስ